تشجر عند متوهلت نتب عند افهم غرب متبابر يمي قرب سامنتاوي مرها قبرنو سلام باللبت فكر فكر بنعني بيت سلام الله سلام الناس فكر سيجنو متسعسبنا عند الناس تسابين يدر قالو مليت الناس متلالاتي كرد لزي هلو جن فكر ما سري ولتنو فكر دقمو عند سلام هلو كهيوة عملاكي تسدقنا بيال باتشنوست يتتكالة شكينينو بتاقبيو منقد كاكو تاكوتنو وهام كاد ادانو ياببال يقو مرال يفكر ادراشاو يتنو بلو مد ايك ايقبام كالبو يفلقوت انهو يزي يهولتينيو سامن يزوم وقتم بزي ملكامات قلالز يزيكج تاتشنن تبتاب قراتن سامنتاوي ياكبروت سلامتاچن بيالاچوبت يدرساچو قدس تابنزرنا إساياس لسانو كتباباريوچاچن غارا اجنسان وقتون كما وغاقز مفقاقرن كما ناناك مكبابرن كما راراك مكقراربن كما تشاچت ممكاكرن منشاننا مدرشاچنا درگن يلقونم فكرن ياندنتاچن مسارتن ديونم اننا قراد ገር በገባ በወጣ ቁጥር ሚስቱን በነገራ ታክቷታል አንቺ ምን ሐሳብ አለብሽ በቃ እኔ ስለፋው ይመጣለው በሐሳብ እንኳን አስረጅኝ ይላል ሌላለት ከማሳውሎ ሲገባ ከመነዛነዙ አስቀድማ ስማንጂ ብላ ጀመረች አቤት እንዲያው ለመሆኑ ተዚያ ተመሬት ላይ ያሉ ታይጦች ምን በልቶ ያድራሉ አለች ይባላል አንዳንዴ ታዲያ የሚያሳስበውን ከማያሳስበው ለመለየት መሞከር ለአድማጭ ለሰማያዊኑ መምረጥ እንደሚገባ ስለምናውቅ ጊዜ እንወስዳለን ደግሞ የሀገርና የወገን ከዚያም ወቅታዊና አካባቢን ጉዳይ ነክሰን ማውጣታችንም ግድ ይሆናል بزون كزي عشنا في نميالة ستا ينا سيكوارا ارادب كزا يميلو مكارو جتفتو عوكم انا اواك يوتو اسي مكرو ما شنف منيهال اندل فهبتنا اكاد اميو انديت اندردا يمياسا ينجي يانتنتن بتككل غلاج عيدلم انديوم ما شنفه قل سلانتنت بزونة غرينا قرال በዚያን ጊዜ የምትጠይቃቸው ጥያቄዎች አስባቸው ስትሸነፍ ወይም ስትወድቅ ሌሎችን ትከሳለህን በሌሎች ታሳብባለህን ወይስ ራስህን ሽንፈትህን ስለምን ስትል ትመረምራለህ ወይስ ክፉ ዕጣ ፈንታ ብለህ ትነጫነጫለህ ለማንኛውም መሸነፍ ወይም መውደቅ ሰውን ከምንም በላይ ማንነቱን ይልቁንም የራሱን ልክ እንዲያውቅ ይረዳዋል እዚህ ላይ ግዜ ሰጠኝ ብሎ በለስቀናኝ ተብሎ መታበይና ማናሃሉኝ ትልቁ ጠላት መሆኑን ልብ ማለት ይገባል በዛሬው የጥበባዊ ቀዳማዊ ቃላችን አፈር ላይ የዋሉት ሁለት የእህል ፍሬዎች ይላል ርዕሱ በዚህ ክሳችን መጠናቀቂያ አካባቢ የሚቀርብ ይሆናል በድጋሚ
መልካም ቆይታ ተመኘንላችሁ ወገኖች። የመጀመሪያው መጀመሪያ ይሆንና ወቅታዊውን ጉዳይ በወቅታዊው ሪፖርታጅ እንቃኛለን። Hello papi mi qué pasa? J'entends des bails atroces au moins. A qui parais-je de cours après? Ayana Kamuha, tawaqwa yemali fransawit ya 28 amet zafanyanat. ሙዚቃዋን የምትሰሙላት ይቺ ከእኔ ድምጽ ጀርባ ያለችው ባያና ካሙሃ ዙሪያ በፈረንሳይ የተቀሰቀሰው ነው ጥንቀት የተመለከተ አጭር ሪፖርታጅ መነሻችን ይሆናል። እነሆ ኢየሩሳሌም ልታነበው ተዘጋጅታለች። በሐምሌ ወር ፈረንሳይ የምታስተናግደውና በመዲናዋ ፓሪስ በሚካሄደው ኦሎምፒክ የስፖርት ውድድር ላይ ከመክፈቻው ስነ ስርዓት እንድትዘፍን ሐሳብ የመቅረሙ ዜና በወጣ እግር በግር በፈረንሳይ ስር የሰደደው ዘረኝነት እርቃኑን ወጥቶ እያነጋገረ ነው። በይፋና በህቡ በዘፋኛዋ ላይ ያልተጠበቀና አሳዛኝ ዘረኝነት ውጅብኝ እየተሰማባትና ከቶ የማሊዋ ተወላጅ ፈረንሳዊቷ በዓለም የተደመጠችና የተወደደች ሴት ዘፋኝ ለኦሎምፒክ ተስማሚ ናትን እየተባለ በፈረንሳይ ብሔራዊ ደረጃ ውይይት ጭሯል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ናቸው ሐሳቡን ያቀረቡት ተብሏል። በማንነትና በቋንቋ ላይ ይህን መሰሉ ጥንቅጥ ይገጥማል ብለው ግን የተጠበቁት አይመስልም። የ28ዋ አመት አያና ኩማር በተፈጠረው አለመግባባትና በመሐበራዊ መገናኛና በወግ አክራሪዎች ጽንፈኞች የሚደርስባት ወከባ ብዙም ያስደነገጣት መስልም። በርሷ ወገን ሆነው የሊበርቲዋ ሀገር ፈረንሳይ ለዘመኑ የፍራንክፉርት ባህል ቅልጥፍናን በለማሳየት ከዚህ የተሻለ አጋጣሚና እድልም የለም ይያሉ ይሞግታሉ። በልዩነት የመኖርና የመግባባት መንገዱ በዚህ ይገለጣል የሚል አቋምን የሚያራምዱ አሉ። ብሔረተኞቹና አሁን አውሮፓን ውስጥ ጥርስ ያበቀለ የመጣው የዘረኝነት እዚህም የተጠናወታቸው ደግሞ ሲጀምር የርሷ ሙዚቃ ከፈረንሳይ ይልቅ ለአፍሪካና ለአሜሪካ ባለውለታ ያደርጋታል እንጂ የፈረንሳይ ቋንቋ ዝቅ ያደርጋል ሲሉ አደባባይ ላይ ይናገራሉ። በዘፋኛዋ ላይ የተነሳው ሙግትና ግፊያ የጦዘው የቀኝ መስመሩን የሚገፋው የቀኝ አክራሪው ሪኮንኩዌስት ፓርቲ በምርጫ ሰልፉ ላይ ስሟ ተነስቶ ሲወገዝና ሲጮህበት ነው። ወዲያውም ወደ ማህበራዊ ሚዲያ ተዛምቶ በዘፋኛዋ ላይ ዘመቻው ቀጠለ። የዚህ አክራሪ ቡድኖች በማህበራዊ መገናኛዎች በፈረንሳይኛ የሀገር ተወላጆች በሚል አርማ አያ ይህ አይሆንም ይህ ፓሪስ እንጂ ባማኮ ያለ ገበያ አይደለም ብለው ሲለጥፉና ያንንም ሲያስተጋቡ ውለዋል። ባማኮ ገበያ ሲሉም በዘፋኛዋ ትውልድ ሀገር ማሊ ለውን ማለታቸውና ማሸሞራቸው ነው። ለዚህ መልስ ዘፋኛ አያ በትዊተር በሰጠችው ምላሽ ዘረኞች ልትሆኑ ትችላላችሁ፣ ነገር ግን ጆሮአችሁ የማይሰማ አይደላችሁ፣ ያ ነው የሚጎዳቸው በሚል ምላሽ የሰጠችው ተነቧል። ከሀገሪቷ ጥቂት ባለስልጣናት የሀገሪው ከያንያን የኦሎምፒክ አዘጋጆችም ጭምር ናካሙራን ለመከላከል እየተከራከሩና የሌላ ሀገር ተወላጅ በመሆኗ የሚቃወሟትን ለመመከት እየተጣደፉ ይመስላል። 1995 ባማኮ የተወለደችው ናካሙራ በሀገሪዋ ማሊ አዝማሪ በብዛት ከሚገኝበት ቤተሰብ ነው የወጣችው። ከጥቂት ዓመታት በኋላ ወደ ፓሪስ ከተማ መጥተው እዚያም ትምህርት ቤት እንደገባች ይነገራል። አያና ኩምራ ስትወለድ የነበራት ስሟን አያ ዳኒዎኮን የቀየረችው ፓሪስ መጣ ነው። ወዲያውም 4 አልበሞችና በነጠላ ሙዚቃዎቹን በማውጣት በአጭር ጊዜ በፈረንሳይ የሙዚቃ ትዕይንት ውስጥ አሻራቸውን አኑረው
كاف لاف سمع يميزو ورو كياني هونم هونم تتكسالج كهولم بلاي ناكامورا ودوج اغروچنا بعالم زوريا بمزواور راسواننا سرعون اسود جالج ارقتناو بزي كركر يهاجريتو پريزيدنت ماكرون كهساباتشو كالافة قفقو بولمبيك لمقابس يهبت عمد انكارو مكراكريان اتبي هنا اتشوال يهون الناي يميقر موقن ابزانيو يفرنسا يهز بأيا موزيقا زوريال تسمع ماي مسلال يهز واستعيد مرجان دميا ملكتو ناكامورا بسماريا پرسنت اوقنا بفرنساي تولاديان زن بنوراتم 30% بچانو سلسوات وراستيت اللاچو بزيه رقد بد اما نقاقريو تجت يمتاو يريكون كوست بارتي هونو ماريون مارشل ودادوم تلوم يج زفان فرنساينيا ايدالمي متزفنو سيلو تسالقواد ايانا كومرا بزفانوا وطات فرنساويانن لبنا قلب يزالج بزفونو تشاسرينيوچ نا قالات وست وگ اكراريوچ اندميفلغوت نصو فرنساينيا بيچا بالمتقما يزي ماننتنا يزرنينت نقفاو تنستو باتال مچرشاو من اندميهو مگمت بايچالم يماليوا يفرنساي زفاينگن የሚጠላትም የሚወዳትም የማያውቃትም ያወቃት እየተጓዘች ነው ባለማችን ያሉት ግጭቶችና ጦርነቶች ከጊዜ ወደ ጊዜ እየከፉና ጥፋታቸውም እየተለመደ የመጣ ከመስልበት አስፈሪ ጊዜ ላይ ተደርሷል አውሮፓና መካከለኛው ምስራቅ ያሉት ጦርነቶች ከፍተኛ ውድመትና የህይወት ዋጋ እየጠየቁ ያለበት ክፉ ጊዜ ነው አፍሪካ ውስጥ ደግሞ የርስ በርስ ግጭቱ ቢከፋንጂ የበረደበት ሁኔታ አይስተዋልም። ሀገራት በራሳቸው ቅራኔና ኢኮኖሚ ተግዳሮት ወደ ማህበራዊ አብዮት የሚሮጡበትም ሁኔታ ያስፈራ ነው። ኒውክሌር ታጣቂ ሀገራት የሚገለመመቱበት ሁኔታ ከጊዜ ወደ ጊዜ እየተስተዋለ መጥቷል። ባለፈው ሰሞን የሰሜን ጦር ቃል ኪዳን ሀገራቱ ወታደሮቻቸውን ከዩክሬን ጦር ጋር ማሰለፍ ይገባቸው ይሆናል በሚል የተናገሩት የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ያልተሰበ የቃላት ጦርነት አስጀምረዋል። ከሩሲያ በኩል ለፈረንሳይ መሪ እስቲሞክሩት የሚል ማስፈራሪያም አይነት ሲነገርም ሰንብቷል። እስካሁን በገለልተኝነት የነበሩ ሀገራት ስዊድንና ፊንላንድ የመሰሉ በርዕሰ ኃያሏ ዩኤስ አሜሪካ ፊት አውራሪነት በሚዘወረው የሰሜን ጦር ቃል ኪዳን ሀገራት ስብስብ አባል መሆናቸው ይበልጡኑ የጦርነቱ ስጋት አጥቶታል። ሩሲያ ከዩክሬን ጋር የምታደርገው ጦርነት እንዳታሸንፍ ሁሉን እናደርጋለን። ሲሉ በፋይም ነገራቸው የፈረንሳይ መሪ የመራቡን ወዳጆቻቸውን ሳይቀር ይህን ምን አመጣው አሰኝቶባቸዋል። በሩሲያ በኩል የተጠመደው ኒውክሌር የመራቡን ከተሞች ፈረንሳይን ጨምሮ ያነጠጠረባቸው መሆኑን ማስተዋወሻ ቢጤ በክሬምሊን ቀራቀባይ በኩልም ሆነ በሀገሪቱ መገናኛዎች ሲሰራጭ ሰንብቷል። የፈረንሳይው ማክሮን ሆን ብሎ ሩሲያን ለማበሳጨት ወይም ለዩክሬን የሚደረገውን እገዛ ለማጎልበት ሲሉ የሰነዘሩት ምክንያቱ አልተበራራም። ይህ በእንዲህ እንዳለ ሩሲያ በአሜሪካው የመጪው ምርጫ ዘመቻ ውስጥ እንደ 2016ቱ ጣልቃ እንዳትገባ ተገቢው ዝግጅትና ጥንቃቄ የመደረጉን ዜናም አለ። ከዚያም ጋር ሰሞኑን በተነበበ ሪፖርት ሩሲያ ለአውሮፓ ቁጣጥር በ2016 የተካሄደውን የዩናይትድ ስቴትስ ምርጫ ለዶናልድ ትራምፕ አኪሩን ለማዞር ሞክራለች የሚለውን ምርመራ የያዘ ከፍ ያለ ሚስጥራዊ መረጃን ያካተተው ወፍራም ፋይል ወይም ባይንደር ፕሬዝዳንቱ የስልጣን ዘመናቸው ከመለቁ ጥቂት ቀናት ቀደም ብሎ መጥፋቱ አነጋጋሪ ሆኗል። የሩሲያና የፕሬዝዳንት ፑቲን ስም ሲነሳ የቀድሞ የዩኤስ ፕሬዝዳንት ትራምፕም ስም ብቅ ይላል። እና ትራምፕ ቢሮን ከመልቀቃቸው በፊት ይህ ሚስጥራዊ መረጃ የያዘ ባይንደር ወደ ነጩ ቤተ መንግስታቸው እንዲላክላቸው ያዘዙ። መረጃው የሩሲያ የስለላ ድርጅትና ከዚያ ጋር ተያይዞም በአሜሪካ ምርጫ ውስጥ እጃቸው የዘለቀበትን የሩሲያ ሁኔታ የሚያሳይ የአሜሪካው የሀገር ውስጥ ደህንነትና የመረጃ ወታር ማለትም FBI ጥንቅር እንደነበረ ምንጩ ገልጿል። ይህ መረጃም በዩኤስና በሰሜን ጦር ቃል ኪዳን አባላት የሚገኙ ሀገራት ጭምር በስለላ መረቦቻቸው ለአሜሪካ ሹክ ያሉት ምስጢር ከሰነዱ መጥፋት ጋር ስጋት ያደረው የመረጃ ሰባሰቡና ዘዴውን እንዲሁም ሰባዊ መስተጋብሩንም ያጋልጣል የሚል ነው። በፕሬዝዳንት ትራምፕ በኩል ምንም ምላሽ አለመሰጠቱም ታውቋል። እንደሚታወሰው የብሔራዊ መረጃ ዳይሬክተር ጽፈት ቤት በጥር 2017 ባካሄደው ግምገማ የሩሲያ ፕሬዝዳንት
ፍላድሚር ፑቲንና መንግስታቸው የዲሞክራቲክ ጥላታቸውና ሂላሪ ክሊንተንን በማንቋሸሽ የትራምፕን የምርጫ ድሎች ለማገዝ የሐሰት መረጃ ዘመቻ እና የሳይበር ጥቃት ማድረጋቸው ተረጋግጧል። የ2024 የምርጫ ዘመቻና የሳይበር ጥቃት እንዴት ይሆን ይሆን ብሎ መጠየቅ ግን ይገባል። መልሱ ቆይቶ ሰንብቶ ይገኛል። እኛም በዚህ የዛሬውን የወቅቱን ሪፖርት አጠናቀቅን። ከአሜሪካዋ ደማቅ መዲና ኒውዮርክ የጉብኝትና የጉዞ ጦማር ያወጋን ያለው ኢሳያስ ልሳኑ ከአቢሲኒያ ባፕቲስት ቤተክርስቲያን ከወዳጁ የጋናው ተወላጅ ታዲያስ ጋር በጉብኝት ላይ እንደነበረ ነው ሳምንት የተሰነባበት ነው። ወዴት ይዞን እንደሚጓዝና በዚህ ታሪክ ቀመስ ወግ ከምን እንደሚወስደን ዛሬ ስናደምጥ የምናገኘው ይሆናል። በሉ መልካም ፍቃዳችሁንና ከታንኳ ተሳፍረን አብረን እንጓዝ። የስደተኛው ተጓዥ የጉዞ ወግ ቁጥር 7 እንሆ ሊደመጥ ነው። እንደምን ሰነበታችሁ? አዳም ወዴት ነህ? ይህን በመሰለ ጥሪና ጥያቄ የሰው ልጅ በእግዚአብሔር በኤደን ገነት እንደተጠየቀው እኔም አባቴ በለጋድሜ ላይ በዚህ ሰበብ ያናገረኝ ነበር የሚለውን የቀድሞውና ዝነኛው የአቢሲኒያ ባፕቲስት ቸርች ርዕሰ ደብር አወዛጋቢው ፖለቲከኛ አደም ክሌይተን ፖል ጁኒየር መጽሐፋቸውን ለአፍታ አጋላበጥ ነው። አስጎብኛችን ኮፊ ናምዱ የሰጠንን መጽሐፍ ማለቴ ነው። ካንዱ ደርብ ወርደን በመደዳው ዳሉት የተለያዩ ክፍሎች መጓዝ ያዝን ኮፊን እየተከተልን። እዚህ አሜሪካ ታሪካዊና ሉ የተባሉት ግዙፋን ሰዎች የተቀመጡበት የጠጡበት የቆሙበት የተጠቀሙበት ቁሳቁስ ምን አልፋችሁ ሁሉም እንደ ቅርስ አቆይቶ ለልጆች መማሪያ ለተከታዩ የኋላ መመልከቻ መነጽርነት ማስቀረት ወግና ለማዳቸው ነው። 300 ዓመታት ያልሞላት ዩኤስ አሜሪካ በዚህ ረገድ ያላትን ምጥቀትና ልቀት ማስደመሙ አይቀርም። በዚያችን ጻብ የተክርስቲያን የተጠበቁት ታሪካዊ ቁሶችን ስመለከተው አስደመሙኛል። እና ከቤተክርስቲያኑ አዳራሽ እየወጣን ወደ አንዱ የፎቶግራፍና የድምጽ ክምችት ወዳለበት ክፍል ናማዱ አስከትሎን እየተጓዘ እንዳለ ፈንተት ብሎ ከመታየው አነስተኛ ጠባብ ክፍል ውስጥ ወርቃማ ቀለም ያለው ኩርምትምት ያለ ድመት ተኝቶ አየን። ታዩቷላችሁ አለ ናማዱ በጣቱ እየጠቆመ ወደ ድመቱ። አቢሲኒያን እኮ ነው አለን። ግር ስላደረገኝ ምን ነው አቢሲኒያዊ አልኩና ጠየቅኩት። ድመቱ ካቢሲኒያ ነው፣ ካንተ ሀገር ዝርያው እና መጠሪያው የተያዘ እኮ ነው አለ ታዲያስ ቀልጠፍ ብሎ። ናማዱ ተቀብሎት ቀጠለ። የድመቶች ሁሉ ንጉስ ይባላል። ሰፋ ያለ ጆሮና ንቁ የሆነ ቀልጣፋ እጅግ ዝምተኛ ጭምት ድመት ነው። ከድመት ዝርያዎች ሁሉ የሚገርመኝ ነው። ወደ መዘክሮቹ ወደ ተሰነዱበት ክፍል ይዞን ገባ። ንቁ ቀልጣፋ ዝምተኛ ጭምት ናማዱ የተናገራቸው ቃላት ከዝኔ እየደወሉ ናቸው። ያችን ሀገርና ህዝብ የፈጠረ ፈጣሪ እኮ በስሟ የሚጠሩባት በስሟ የተሰየሙባትን ሁሉ ልዩና እጹብ አድርጓቸዋል አልኩኝ ለራሴ እና ኮራ። እስከዚያች ዕለትና እስከዚያችም አጋጣሚ ድረስ በአቢሲኒያ የሚጠራ ድመት መኖሩን አላውቅም ነበረ። በነገራችን ላይ እንግሊዞች ናቸው እዚህ ዩኤስ አምጥተው ያረቧቸውና የተገኙት ይለናል ኮፊ ናምዱ። የፎቶ የምስሎች ድርሳናትን እንድናይ አንዳች ከሚያለው የእንጨት ጠረጴዛ ላይ እየዘረጋጋልን ነው። እንግሊዞችማ ከኢትዮጵያ ካቢሲኒያ ያልሰረቁትን ያልወሰዱትን ያልነጠቁትን መች ዘርዝረን እንጨርሳለን? የአጼ ቴዎድሮስን ሹሩባ ጸጉር ቆርጦ የወሰዱ ድመቶቻችንን ቢያሻግሩ ምን ይገርማል? እንኳንም ስማቸውን አልለወጡት አልኩኝ በልቤ። ግዙፍ የፎቶግራፍ አልበሞችን በተናጥል ባሳቻ ፍሬሞች የተሰሩ ምስሎችን እኔና ወዳጄ ታዲያስ እያየን ፎቶአቸውን ያያያችሁ የተቀረጹ ድምጻቸውን እንድትሰሙም ብሎ
የአቢሲኒያ መጥምቁ ቤተክርስቲያን የደብር አለቆችና ምዕመናን የተናገሩትን በስተጀርባው ከፈተልን። እናስ ጉብኛችን ኮፊና ማዱ የዚህን ደብር ታሪካዊነት ለማሳወቅ ምዕመናን በኒውዮርክ ከተማ ቤተክርስቲያን ከነበረበት የመጀመሪያ ቦታ ከወርዝ ስትሪት እስከ ዌቨርሊ ከዚያም ከ40ኛው መንገድ እስካሁኑ 138ኛው ድረስ ከ3 እስከ 4 ሰዓታት የፈጀ እግር ጉዞ ነው የምታዩት በዚህ ፎቶግራፍ ላይ አለን። በመላት መልካም አልባሳት የለበሱ በመንገድ ላይ በሰልፍ አይነት የሚያሳየውን ምስል ያሳየን። የምስሎቹ ክምችት ብዙ ነገሮችን ያሳያል። ታሪካዊው ያቢሲኒያ መጥምቁ ቤተክርስቲያን የነበረውንና ያለውን ግንኙነት ያስጎበኛል። ያቢሲኒያ ስምኮ ታላቅ ነው። የፍልስፍናው የነጻነቱ ድርሳን እኮ ተደርጋ የምትታይ መሆኗን ነው በሚያጋጥመኝ ሁሉ የመሰከርኩት። አቢሲኒያ ኢትዮጵያ ጋር የመያያዝ የመቆራኘት ከርሷነኝ የርሷነኝ ማለት አድባሯን መጠጋት ከባቷ ሟል ለብዙዎች በርግጥም ታላቅ ክብር ነው። እንዳልኳችሁ በእኛ በቤቷ በተገኘን ዘንድ ያደር የቀለለብን ወይም ያቀለልነው መጣን እንጂ አሻግረው ጥንታዊነቷን ለተረዱ የሁሉም መነሻ ልደት የመሆኗን ነገር ከልቦናቸው ለዋሉ በስሟ ሲፎክሩ በስሟ ሲጎሩ በስሟ ሲጠሩ ተሰማላችሁ ታያላችሁ። ያቢሲኒያ ባፕቲስት ቤተክርስቲያን ነገር ብቻ ለመሆኑ ኮፊና ማዱ ያወጋን ከቤተክርስቲያኑ ማህፀን ይወጣን ሳለ የደብሩ መዘምራን ሲዘምሩ ተመለከተን። የጋናው ወዳጄ ታዲያስናኔ እንዲያ ሞቅ ያለውን ዝማሬ ላፍታ ይዞን እንደተሻገረ ያውቅ ነው ናማዱ ወደዳችሁት መሰል ሲለን ነበር። እንዴት ይህን የመሰለ ሙቀት ይህን የመሰለ ዝማሬ ይህን የመሰለ ሙድስ ባቢሲኒያ በተሰየመ ቤተክርስቲያን ሲሰማ እንዴት ሳንወደው አልኩ በልቤ። አዎ ጥቂት ሰማ ነው። ለበርካታ ሰዓታት ከቆየንበት ጉብኝት ውጣውጣ ከመያሰኝ ከባቢ እኔነትና ምንነትን ከሚያሞቅ ግቢ እኔና የጋናው የጉዞ ወዳጄ ታዲያስ ጋር የናማዱን የስልክ ካርድ ይዘን ከመውጣታችን በፊት የጉብኝት አቀነባባሪያችንን ልንሰናበታት ስንል ከሌላ ቢሮ ልክ ልንገባ እያል ኮፊ አይቶን ኖሮ ማርገሪት ወጣለች ስልክ ደውሉላትና ሌላ ቀን ከፈለጋችሁ አግኙዋት አለን። ልንገባበት ከነበረው ቢሮ ግርግዳ ላይ ኢትዮጵያ የሚል ቃል ያለው ፖስተር አይቼ ነበርና መለስ ብዬ ቆም ብዬ አነበብኩት። ኢትዮጵያ እጆቿን ወደ እግዚአብሔር ተዘረጋለች የሚለው የመዝሙር ጥቅስ በእንግሊዘኛ በትልቁ ተጽፎ ነው። እኔ ያቢሲኒያ መጠሪያ ያላት ድመት መኖሯን እኮ አላውቅም ነበር አልኩት ለታዲያስ ነገሩ እንደገረመኝ ለካንም ውስጤን ሲወጣና ሲወርድ ነበርና። ምን ይገርመኛል መሰለ እኔ ደግሞ አለ ታዲያስ ከአቢሲኒያው ባፕቲስት ቸርች ልንወጣ ያኮበኮብን። ኢትዮጵያን ከነብር ጋር የተመሳሰለችበት ምክንያት አለና ንግግሩን አንጠልጥሎት ቀረ። ለመልስለት ልፍጨረጨር ልዳዳ ውስጤን ፈተሽኩና ጉሮሮዬን ጠረግረግ አድርጌ ምን መሰለህ በእኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን ንባብ የመለኮት አስተማሪዎች ዘንድ አልኩና አንድ እሙር ሰባኪ ሲያስተምሩ የተማርኩትን እስከ ድምጸታቸው እስከ ንግግራቸው ቅላጼ አድርጌ በእንግልጣሩ እየጠለፍኩ ላስረዳው መሞከረኝ ቀጠልኩ። የኛ የኔታ የኛ መምህር ንግግር ደግሞ ኤርሚያስ 13 ቁጥር 23 እንዲህ ይላል፣ እስራኤልን ሲወቅሳቸው በበደሉት ጊዜ ሲገስጻቸው ሲናገራቸው ምን አላቸው? በእውኑ ኢትዮጵያዊ መልኩን ወይስ ነብር ጅንጉርጉርነቱን ይለውጥ ዘንድ ይችላልን? ኢትዮጵያዊ የእምነት መልኩን፣ ኢትዮጵያዊ የአንድነት መልኩን፣ ኢትዮጵያዊ የፍቅር መልኩን፣ ኢትዮጵያዊ የመልካም ባህል መልኩን፣ እንግዳ የእንግዳ ተቀባይነቱን፣ ኢትዮጵያዊ አገር ወዳድነት መልኩን፣ ኢትዮጵያዊ ማንኛውም መልካም ነገር መልኩን ይለውጥ ዘንድ ይችላልን? ነብርስ ደግሞ ጅንጉርጉርነቱን ይለውጥ ዘንድ ይችላልን? አይችሉም ሁለቱ። እናንተ ለምንድን ነው የምትለወጡብኝ አላቸው እስራኤል። እንደ ኢትዮጵያውያን ጽኖች እንደ ነብር መልክ ጅንጉርጉር እንደሆናችሁ ለምን አትኖሩም? ለመሆኑ እግዚአብሔር በጅንጉርጉር መልክ ለምን በጅንጉርጉር መልክ በነብር ለምንድን ነው የመሰለን? ጅንጉርጉሮች ስለሆን ለምን? የተለያዩ ቋንቋዎች አሉ። በመልክ የተለያየንን
በነገሩ ላይ ተለያየን በሀገር አንድነት አንድነ በሃይማኖት አንድነ በባህል አንድነ ነገር ግን በቋንቋዎች ባንዳንድ ነገሮች እንለያያለን ጅንጉርጉር ነው መልካችን ተፈጥሯችን ሁኔታችን ጅንጉርጉር ነው ጅንጉርጉር ቢሆንም ነብር ጅንጉርጉር ቀለም ስላለው ብዙ ነብር ነው ማለት አይደለም አንድ ነው ኢትዮጵያውያንም በቋንቋ ቢጎረጎሩ ቢጎረጎሩ በመልክ ቢጎረጎሩ በባህል ቢጎረጎሩ በማንኛውም ነገር ቢጎረጎሩ በእምነት አንድ በባህል አንድ በአገር አንድነት አንድ በታሪክ አንድ አንድ ህዝብ ናቸው ነው ያለ ነገር አይደለም በነብር የመሰለ እንደገና ነብር ደግሞ ቁጡ ነው ቁጡ ነው ነብር ነብር ቁጡ ነው ካልደረሱበት አይደርስም ሲሄዱበት ነው የሚቆጣ ኢትዮጵያውያንም ውሃ ቀጠነ ብለው ባለ በሚስት ሚስት በባል ጉረቤት በጉረቤት ባልንጀራ በባልንጀራ ሳይሆን ከውጭ ወራሪዎች ሲመጡ ታሪክ የሚያበላሹ ሲመጡ ሃይማኖትን የሚለውጡ ሲመጡ አንድነትን የሚያናጉ ሲመጡ መልካም ነገርን የሚያበላሹ ሲመጡ ቁጣዎች ነበሩ አባቶቻችን ቁጣዎች ነበሩ እንደ ንብ የሚናደፉ እንደሱ ኃይል ኑሯቸው ሳይሆን እግዚአብሔርን ኃይል አድርገው በሌላ በኩል ነብር ምግቡን ሲበላ አቆይቶ ነው ኢትዮጵያውያን የበሰበሰ ምግብ ይበላሉ ማለት አይደለም አየሩም አያበሰብሰው በመሶብ የሰነበተ እንጀራ 7 ቀን 8 ቀን የሰነበተ በልቻለሁ እዚህ ሀገር ፍሪጅ ከወጣ ለግማሽ ቀን አይደባም አይደለም ምግባችን ምን በላው የበሰበሰ አይደለም ሆኖም ግን ነብር አቆይቶ ነው የሚበላ እንዴት ቢታገስ ነው በራበው ጊዜ የፈለገውን እንስሳ አግኝቶ ምግቡን ካገኘ በኋላ አልበላም የሚል የሚታገስ እስከ 2 ቀን እስከ 3 ቀን የሚቆይ እንዴት ያለ መነኩሴ ነው መጻፈ መነኮሳት ነው መነኮሳቱን ምግብ ሲቀርብላችሁ እንደቀረባት ብሎ ይላል ቆዩ ይላል ትንሽ ቆዩ ይላል እና ልክ የባህታውያን የእግዚአብሔር ሰዎች ባህሪ ነው የነብር ባህሪ እንደራበው አለ መብላት መታገስ በዚህ እንስሳ ነው የተመሰለው ለምን ኢትዮጵያውያን ነገርን አቆይተው ቶሎ አይወስኑ ቶሎ ማያምኑ አንድ ነገር ሲያምኑ ማረጋግጠው ነው ካምኑ ማይለቁ ሲዋዋሉ አረጋግጠው ነው አውቀይተው ነው አንሰላስለው ነው አውለው አድረው አው የሰው ልጅ ባፍታም ይሁን በቆይታ የሚለምዳቸውና የሚያውቃቸውን በልቦናው መዝግቦ ሲሄድና ሲለይ እንደገና እንደ ድምጽ መመቀረጽ ወደ ኋላ ተመልሶ ደግሞ ቢሰማው ልቡን የሚያሞቀው ልምድ ይኖረዋል። ከታሪካዊው ያቢሲኒያ መጥምቁ ደብር ስንወጣ ቅርቅር እንዳለኝ እዛች ካቢሲኒያ ድመት አጠገብ ከትልቁ የኢትዮጵያ ኦርቶዶክስ ቤተክርስቲያን መስቀል ስር ከደብሩ አለቃዎች ድምጽ አጠገብ የመቆየት ሙቀትን እየተመኘው ነበር። አስጎብኛችን ኮፊና ማዱ የጠራልን የግል ሴቼንቶ ወይም ታክሲን ከፊታችን መጥቶ እስኪቆም ሁለታችንም እኔም ታዲያስም በዋል ነው ውሎ ተመስጠን የተቆራረፉ ወዳጆችም መስለን ነበር። ከታክሲው ስንገባ አሽከርካሪውን ሁለታችንም ግን ሰላም አልነው ራስ ተማም አለን። እንደ ባህታዊ የተሰራው የተድቦለቦለ ሽሩባው ከተቀመጠበት ወንበር ወደ ኋላ ዘርፈፍ ብሎ ወርዶና ተዘርግፎ ይታያል። የቀዳማዊ ኃይለ ሥላሴ ምስል ያለበት አረንጓዴ ቢጫ ቀይ ሻርፕ ቢጤ ካንገቱ ላይ ጠምጥሟል። ሞቅ ያለ ሰላምታ ሰጠን። ራስ ሚካኤል ባላለው አለን ተዋወቅ ነው። እኔ ከጋና ነኝ ከከተማዋ ከአክራ አለ ታዲያስ። ኦ የንኩሩማ ሀገር የፓን አፍሪካ አባት አለ። ጥቂት ከሄድን በኋላ ታክሲውን ቀዝቀዝ አድርጎ ወደ ጎን እንደማቆም ማድረግ ጀመረ። ደረሰን እንዴ ብዬ ውጭውን አየሁ። ወደ ኢትዮጵያ ምግብ ቤት ነበርና የምንሄደው አካባቢው አልመስልሃለኝ። አሽከርካሪው ራስ ሚካኤል ያለን ያ ይታያቸዋል ዩሲ ያ አለና ብዙም መደሳና እጅ ያላየውን ህንፃ እየጠቆመ አሳየን። ይሄ ቦታ ላይ ከዚያ ከሊበርቲ ሆል ጎን ድንኳን እየተተከለ ቅድም የነበራችሁበት የአቢሲኒያ ባፕቲስት መንፈሳዊ ስነ ስርዓት እዚህ ይደረግ ነበረ በጥንት ጊዜ አለና አከታትሎ ስለ ማርከስ ጋርቬና ስለ ሊበርቲ ሆል ታውቃላችሁ ብሎ ጠየቀን። የሊበርቲ አዳራሽ ሊበርቲ ሆል
يا تنتاويو يتوبيا علمك أف بيراوي مزموري وطابت يمنقدون سملة ما يتم تنطرارو مراب عندمتو سلاسة مستن يوم انقد ماركس غارفي بلو تاريس برش شمو تنفسو من ناقر دي جمرسير كالاس شجر كوزيغا مكينانا كوملننا فوتون النسا عالكوين فوتو لتوستا فوتو نبر كوبت فوتو ايتشوالو فوتو ماستواشا وغنوشي يغزو وغيزوين وديتن دمهيد غنا على وكوتمنا زين غناين على لاتشوم لسامنت زاري غن كزيه كاليبرتي هول كنبربت የኢትዮጵያ ዓለም አቀፍ ብሔራዊ መዝሙር ተዘጋጅቶ ተቀናባብሮ ከተሰማበት እንዳለው የሳምንት ሰው ይበለን ብዬ ልሰናበታችሁ ቸርግ ተመን ኢሳይያስ ልሳኑ ነኝ በርካቶች ወደዚህ ወደ ዩኤስ አሜሪካና ወደ ውጪ ሀገራቸውን ለቀው ይወጣሉ ይበልጡንም የተማሩና ሀገር ብዙ መዋለን ያፈሰሰችባቸው ዜጎች ዛሬ ዛሬ በተለይ ኢትዮጵያውያንን ጨምሮ ሀገር ለቀን የወጣንና አፍላጉልበታችንን የዳበረ ተመክሯችንን ወይም ሙቀታችንን ለውጭ የምናውል በሚሊዮን የምንቆጠር ዲያስፖራዎች አለን። በየሀገሩ ገብተን እንደ ሀገሩ ራሳችንን ቃኝተን አስተካክለን የምንኖር ብዙ ነን። እንዲያውም በተገኘንበት ቦታ በተሰማራንበት የሙያ መስክ ታዋቂና ብርቱ ተብለን ስመጥር ይሆንና ከኢትዮጵያ ናቸው የምንባላለን ዛሬ ባንድ ዝነኛ የጤና ባለሙያ የህይወት ታሪክ ያጠነጠነን ይህንን የፍልሰት የዲያስፖራ ምሮጥበት ያነሳን በሰፊው ልንወያይ ጉዳዩን ልናነሳው አስበናል በስደት ሀብታሞች ሀገራት በተለይ ምዕራባውያኑ የተጠቀሙበትን አሳይተን በችግርና እንደ ግድ የተሰደደው ደግሞ መልሶ ለሀገሩ ኢኮኖሚ ምሰሶ የሆነበትን ተቃርኖ ሙክት ያነሳን እንቋዝበታለን አቅራቦቱ በመክንያት እናውጋ የሚለው አምዳችን የሚቀርብበት ይሆናል እነሆ ተከታተሉት መልካም ቆይታ በመክንያት እናውጋ ከኢትዮጵያ በተለያዩ ምክንያቶች ለስደት የተዳረገው ቁጥር እየጨመረ እንጂ እየቀነሰ አይደለም። በዚህ ወይም በዚያ ሳቢያ እግሪያው ጭኝ የሚለው ከኑሮ ፍላቱ ከውጥንቅጡ ነፍሱን ለማትረፍ የሚሮጠውና መድረሻውን ሳያውቅ የሚጓዘው ባሳዛኝ መልኩ ብዙ ነው። ከዛሬ ነገ ይሻላል በሚለው ተስፋ የመኖር እድልን ለሞክረው ብሎ ጎጆውን ይሁልዮሽ ከርችሞ ላለማየት የሚጓዘው በሄደበት አዲስ ጎጆ ቀልሶ ሮም ሲኖሩ እንደ ሮማውያን እንደሚባልም ራሱን አዋህዶና አስተካክሎ ለመኖር መጣር መልፋቱ ማልቀረም የሀገሩን ወሬ የወገኑን ኑሮ ከባሻገር እየሰማ በአንጻራዊነት ቢደላደልም ካለው ተመልሶ የሚያግዝበትን የሚረዳበትን ሁኔታም ሲፈጠር ብዙ ጊዜ እናያለን የነገረ መንስኤው ማነጣጥሪያችን እዚህ በዩኤስ አሜሪካ ስላለው ዲያስፖራ ስለተሰደደበት ምክንያቱ ለመዘርዘር ሳይሆን በባህድ ሀገር ኑሮ አስተናጋጅ ሀገሮች የተጠቀሙበትንም ጥቅም ተሰዳጅም ያገኘውን ፋይዳ በዚህ ሂደት የተጎዳና የተጠቀመውን ስሌቱን አውጥተን ትርፍና ኪሳራውን ለማሳየት ለማየትም ስለራሳችንም ለመወያየት ብለን ነው እስቲ በመክንያት እናውጋ በሚለው አምዳችን የዛሬ ረስን አርገው ብለን የተነሳ ነው እና ወገኖች በናሙናነት ያንድ ወገናችንን ታዋቂ ጤና ባለሙያ ዶክተር ጉዞን ያነሳን በዚያ ታንኳ ውስጥ ቀደም ሲል ያነሳነውን ዘይቤያዊ ጥያቄዎችን በውይይት ለመመለስ መንደርደሪያ ለመስጠትም እንሞክራለን ለምንነሻ ታዲያ አንዳንድ ጭብጦችን ሰንዝር ይበልጡንም በቁጥር ማስረጃ ያቀረብን ጥቂት ንጓዝ ለትኩረታችን ከአፍሪካ የሚሰደደውን ስንመለከት በዩናይትድ ስቴትስ የህዝብ ቆጠራ ቢሮ የወጣ ማስረጃ እንደሚገልጸው በጅጉ የተማሩ ከተለያዩ መካነ ጥናቶች ገብተው የወጡ ናቸው ይላል። በዩኤስ ልደታቸው አፍሪካ የሆኑ ነዋሪዎች ከአራቱ ሶስቱ እጅ ኮሌጅ ገቡ እንደሆኑና ከነዚህም መካከል ከአራቱ ደግሞ አንዱ ከፍተኛ ዲግሪ ያላቸው እንደሆነም ይገለጣል። እንዶም ይበልጥ ጉዳውን ለማሳየት ከአፍሪካ ከሚሰደዱት 88 በመቶ የሚሆኑት የሁለተኛ ደረጃ ትምህርታቸውን ያጠናቀቁ ከዚያም በላይ የሚያሉ ሲሆኑ
براسوا بيونايتد سيس بيراي من رجع مسرد دمو يونزي واما كاي بزي درجة لا يمي جنيوتكن سبا سبات بمتونا اتشو سلزهم بسدت وديه يونايتد سيس يمي متو افزانيو بهاگرو مكانت اناتو چه تمارنو مالتنو يهن كنيا هاگر كيتوبيا وديه يمتاون بمايتنا بممرمرم تككل مهنون من ناگر اي كبدنم እና ያ የተማረ በሀገሪቱ ሀብት መዋለ ንዋይ የፈሰሰበት ለስደት ለመኖር ወደ ዩናይትድ ስቴትስ አሜሪካ ይመጣል። ይህን ቆም እናድርግና ወደ ሜሪላንድ ቤተዛይዳ ቄ ኢትዮጵያዊውን የጤና ዶክተር ጋራ ጥቂት ያወጋን ለመወያየት እንሞክር። የዛሬው እንግዳይና በዚህ አመት ብቻ ሳይሆን በሁለገብ ጉዳዮች ዙሪያም የሚያወያየኝ በርካታ ሀገራዊና ለማቀፋዊ ሽልማቶችን ያገኘ ነው። በተዋቂ ሆስፒታል ቅጽሮች ስሙ የሚጠቀስ በመርምሩም ዘርፍ አለ የተባለ ነው። ዶክተር አሰፋ መኮንን ጀጃው ይሰኛል። ለትብብሩ ምስጋናዬን አቅርቤ ሎጋችን እንዲረዳም አንተን ድል አስፈቅጄን የተነሳሁት። በመጀመሪያ ታዲያ ዶክተር አሰፋ መኮንንን ለውይይታችን እንዲረዳኝ እድሜ ጠየቅኳም ሰልበኝና ወደ ዩናይትድ ስቴትስ ስትመጣ እድሜህ ስንት ነበር በየጀመሩ በዚህ አድራሽነት ተከታዮችን ጥያቄዎችንም አስከትያለሁ። ዶክተር አሰፋ ዩናይትድ ስቴትስ የህክምና ትምርቴን ጨርሼ ኢትዮጵያ 2 አመት ካገለገልኩ በኋላ ነው የ26ኛ አመት ላይ ነው እና በኢትዮጵያ ወደዚህ ከመምጣት በፊት በኢትዮጵያ የነበረ የትምርት ደረጃና ሁኔታ እንዴት ነበር? አዎ እንግዲህ ያው ትምርት የጀመርኩት እንደ ማንኛውም ያዛኛው የኢትዮጵያ ልጅ ቄስ ትምርት ቤት ነው። እኔ ተማርኩት መጀመሪያ አባ ዜና ማርቆስ የሚባሉ ቄስ አስተማሪ ነበሩ ጎንደር። በዛው ልክ ደግሞ ቤታችንም ውስጥ ያው የትምርት ቤት ሰብስ ለነበር ፊደልም የቆጠርኩት እዛ ነው። ከዛ እንግዲህ መጀመሪያ ደረጃ ትምህርት ቤት መጀመሪያ ለተናኝ ወርክ ባልነበረ አሁን ህብረት ይባላል እዛ ገባሁና ከሁለት አመት በኋላ ደብረ ሰላም ማርያም የካቶሊክ ትምህርት ቤት አለ ጎንደር እዛ ነው የተማርኩት እስከ 8ኛ ክፍል። ከዛ ፋሲለደስ አጠቃላይ ሁለተኛ ደረጃ ትምህርት ቤት ይባላል ጎንደር ከተማ ውስጥ ለተወሰነ ጊዜ ደግሞ አቃቂ አድቬንቲስት ሚሽን ትምህርት ቤት ገብቼ ነበር። 12ኛ ክፍል ጨረስኩት ጎንደር ፋሲለደስ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው። ከዛ ወደ አዲስ አበባ ዩኒቨርሲቲ ነው የገባሁት። አዲስ አበባ ዩኒቨርሲቲ ህክምና ትምህርት ቤት ነው። እዛ ከሁለተኛ ደረጃ ትምህርት ከጨረስን በኋላ ቀጥታ ነው የሚገባው ኢትዮጵያ። እና እዛ የህክምና ትምህርቴን ከጨረስኩ በኋላ በረዳት ሌክቸረርነት ረዳት አስተማሪነት ወደ ጎንደር ህክምና ኮሌጅ ነው የሄድኩት በአዲስ አበባ ዩኒቨርሲቲ ስር። ጎንደር ህክምና ኮሌጅ አንድ አመት ካስተማርኩ በኋላ ተመልሼ ጥቁር አንበሳ የደህረ ምረቃ ትምህርት ቤት ውስጥ ወደ ህክምና ገባሁ። እሱን ላይ ያለሁ ወደ አሜሪካን ሀገር ለያው የመጣሁትም ለደህረ ምረቃ ትምህርት ነው። ወደዚህ ወደ ጤናው ግን እንዴት ምን አስመለከተ እንደው ወደ መነሻ ስንመለስ ምን አስመልክቶ ወደ ጤና ገባ? እንግዲህ እናቴ ነርስ ናት እና ደግሞ የነርስ ፕራክቲሽነር ይሏቸዋል እዚህ ሀገር እንዳሉት እኛ ሀገር ባክቲ የመጀመሪያው የነርስ ፕራክቲሽነር ነች 14 ናቸው ኢትዮጵያ ትሬን የተደረጉት። ሁለተኛ የተወለድኩት የጎንደር ህክምና ኮሌጅ ሆስፒታል ውስጥ ነው። ያኔ እኔ ስወለድ እናቴ ምዛ የመጨረሻ የነርስ ትምህርቷን ልታጠናቅበት ጊዜ ነው። እኔ ስወለድ የኔን መወለድ ያስተናገደችው አዋላጇ ዶክተር ኤልሳቤት ትባል ነበር። አሜሪካዊት ነች የነርሶች አስተማሪ። እንግዲህ እናቴ ጓደኞችም እንደሚነግሩኝ ይሄ ልጅ ሲያድግ ጎበዝ ሐኪም ይሆናል አለች ይሉኛል። ይሄን እንግዲህ ገና ከልጅነቴ ሰምቻለሁ እና በየጊዜው እንደ 5ኛ 6ኛ ክፍልም ይያለሁ ዶክተር ይያለች ነው የምጠራኝ ማለት አንድ እሱ አለ። ነገር ግን በተፈጥሮ ያኔ በትምህርት ቤትም ሁሉንም አይነት ትምህርት በሚሳካ ሁኔታ ስለሆነ ማስተናገድ የነበረው ምንም ነገር መሆን እንደምችል አውቃለሁ ከቤትም ይነገረኛል። 12ኛ ክፍል ሲጨርስ የእንስሳት ህክምና ክፍል ነው መግባት ፈልጌ ነበር። ያ ደግሞ የሰፈራችን ልጅ በጣም ጎበዝ ተማሪ የነበረ የገባው የእንስሳት ህክምና ትምህርት ቤት ስለነበር ወደዛ ብዬ እንደው መጀመሪያ የሞላሁት የእንስሳት ህክምና ብዬ ነው።
ከዛ በኋላ ፊዚክስ እና ማቴማቲክስ ደግሞ በጣም በጣም በላቀ ሁኔታ ማለት ነው ሰራ ስለነበር የፊዚክስ አስተማሪ ሚስተር ኩማር የሚባል ደግሞ አባቴ ቢሮ ሄዶ ፊዚሲስት እንዲሆን ነው መፈልግ አለ። ማታ ቁጭ ብለን ከአባቴ ጋር ፎርም ሶስት ምርጫ ይመረጣልና አየውና የሞላሁትን ይሄ እንስሳት ሕክምና የሚለው ይቆይ አለኝ። ሜዲካል የሚለውን የሰውን አንደኛ እናድርገው፣ ሁለተኛውን ደግሞ ሳይንስ እናድርገው፣ ኋላ ወደ ኢንጂነሪንግ ብትገባ የሚል ነገር እንትን አለ። በቃ እሱን አድርጌ ነው የላኩት። አንደኛ ዓመት የሕክምና ተማሪ ሆኜ ግን ፊልድ ልቀይር ነበር። አንደኛ ዓመት ጥቁር አንበሳ እያለን እንዲያውም በቃ ጫፍ ላይ ደርሼ ነበር ወደ ኢንጂነሪንግ ትምህርት ቤት ልሄድ ብዬ ነበር። ምክንያቱም ሕክምና ቁጭ ብለህ ማንበብ አለብህ፣ ባጭሩ የምታልፈው ነገር የለም፣ ረዥም ጊዜ ይወስዳል። እኔ ደግሞ በፍጥነት ሰርቼ አንድ ነገር ተነስቼ መሄድ ነው የምፈልገው እና የዛ አይነት ነገር እንደው ጫፍ ላይ መጨረሻ አሁንም ወላጆች የሰሙ አባል የሰማ እንትን እንደጀመርኩ ፕሮሰስ እና አስቆመኝ። ከዛ ያው ወደ ሕክምናው ቀጠልኩ። እኔ ሕክምናን የማይበት አንድ ሐኪም ዝም ብሎ ሐኪም ነው ብዬ አይደለም። እንዲያውም ልክ ሕክምናውን ሳይንሱን የምወደውን ያህል ለምሳሌ ለታሪክ ለባህል ጥልቅ ጥልቅ የሆነ ፍላጎትም በራሴ በማረጋቸው ንባቦች በቂ የሆነ ግንዛቤ እንቀስማለን ብዬ አስባለሁ። በሀገር ቤት የትምህርቱ አድማስ በተለይ ቀደም ባለው ጊዜ ውድድሩ ከባድ፣ ኑሮ ደግሞ ጠበቅ ያለ እንደነበረ እንረዳለን። ሀገሪቱ ደግሞ ባላት አቅም ጥሪቷን አሟጣ ነው ባለሙያዎችን ስታፈራ አስተምራ ለወግ ስታበቃ የኖረችው። ያንን ዶክተር አሰፋን በኑሮ ደረጃና በውድድሩ እንዴት ነበረ ሳልለው አላለፍኩም እሱ ያለፈበትን እንዲያወጋኝ ከማሰብ። የመጣሁበት ቤት እድል የሰጠኝ ቤት ነው። አባቴም የታወቀ መምህር፣ ኋላም የትምህርት መሪ ነው። እናቴም እንዳልኩ በዛን ጊዜ ነርስ ፕራክቲሽነር መሆን ኢትዮጵያ ውስጥ ነርስ ፕራክቲሽነር መሆን በተለይ የሚታሰብ አይደለም። ቤታችን ደግሞ መጽሐፍት ቤት በለው። ያ ማታ እናነባለን፣ ተረት እንናገራለን፣ ያነበብነው መጽሐፎች እንተርካለን፣ ንግግር ራሱ እንድንለምድ። ገና የስምንተኛ ክፍል ተማሪ ሆኜ የጎንደር የሕክምና ኮሌጅ የላይብረሪ አባል ነበርኩ። ካርዳ ሰርቪሱ አውቶቡስ ይሄዳለው፣ ላይብረሪውን መጽሐፍ ትምህርት ቤቱን የመጠቀም መብቱ ነበረኝ። ዳር ላይ የነበሩትን በተለይ የአማርኛ መጽሐፍት ከማክሲም ጎርኪ፣ እንደወጣች ቀረች፣ አዚ አልወለድም፣ በቃ እዛ ያሉትን በሙሉ አንድ ላይ ጨርሻቸዋለን። እንዳልኩት እኔ ስማር በአጋጣሚ ያው የቤተሰባችን ሁኔታ ትምህርት ላይ ያተኮረ ስለነበር ለትምህርት የሚሆን ነገርን በሙሉ የሚደግፉ ስለነበሩ በግሌ ምንም እንደው የደረሰብኝ ችግር አልነበረም። ግን ያ ማለት ደግሞ ሁሉም ተማሪዎች ከኔ ጋር የነበሩት የዚህ አይነት ነበር፣ የቤታቸውም የአካባቢያቸው ሁኔታ ማለት አይደለም። ለምሳሌ ማስታውሰው ሁለተኛ ደረጃ ተማሪ እያለ መጽሐፍት ለመበደር በአመት መጽሐፍቶች ይሰጡና ተበድረ ያን አንብበ ከአመቱ መጨረሻ መመለስ አለብን እጥረት ስለነበር ለዛ ሁለት ብር ይከፈል ነበር። እና ሁለት ብር መክፈል የማይችሉ ልጆች ነበሩ ክፍላችን ውስጥ። አንዳንዶቻችን ከቤተሰብ ጋር የተነጋገርን ለዛች ሁለት ብር እንኳን ከኛ ወላጆች ደግሞ እንዲከፈል እዚህ እናደርግም ነበር። ትምህርት ቤት እያለን እንግዲህ ሁለተኛ ደረጃ ትምህርት ቤትም አንደኛ ደረጃ ትምህርት ቤትም በእኛ ጊዜ አስተማሪዎቻችን በጣም ከፍተኛ ጊዜ ለተማሪ ነበር። በተለይ ፋሲለደስ ነበርንበት ጊዜ ከትምህርት በኋላ ቅዳሜና እሁድ ሁሉ የሚያስተምሩ የፊዚክስ፣ የሂሳብ፣ የባዮሎጂ መምህራኖች ነበሩ እና ወደ ለምሳሌ ሁለተኛ ደረጃ መልቀቂያ ፈተናን ስንፈተን አስተማሪዎቹ በጣም ጉጉ ከመሆናቸው የተነሳ ከፈተና እንኳን ስንወጣ ውጪ ነው የሚጠብቁት የነበረው ማናችን የትኛውን ጥያቄ መለስን የሚለውን ለማወቅ እና ለዛ በጣም አዘጋጅተውን ስለነበር ፈተናውም በእርግጥ በሀገር አቀፍ ደረጃ ያው ከፍተኛ ውድድር ያለበት ፈተና ነው። ያኔ ትምህርት ቤት ውስጥ የሚያልፈው ተማሪ በጣም እጅግ ውስን ስለነበር፣ ዩኒቨርሲቲ ውስጥ የሚገባም ውስን ስለነበር፣ በተለይ ደግሞ እንደዚህ እንደ ሕክምና ኋላም ደግሞ ሳይንስ ገብቶ ወደ ኢንጂነሪንግ እንደዚህ የሚሄደው ተማሪ ቁጥር ውስን ነበር እና ውድድሩ ያው ከፍተኛ ነው። እኛ ግን እንዳልኩ በደንብ ስላዘጋጁን እኔ ችግር አልነበረብኝም። በሱ ዩኒቨርሲቲ ሲገባ
አንዱ ትልቁ እንግዲህ ፈተና የሚሆነው ለምሳሌ ያ ጎንደር ነበር ቤት ውስጥ ነው ያደግነው አሁን ዩኒቨርሲቲ መሄድ አለ ካምፓስ ነው እዛው ነው የምታድረው የኛ ጊዜ ደግሞ 4 ኪሎ ማደር ቀርቶ ጥቁር አንበሳ ያደርን ወደ 4 ኪሎ የምንመላለስ የነበረው ምግቡ አዲስ ነው ራሱ ከኢትዮጵያ ከተለያዩ የኢትዮጵያ ክፍሎች የመጡ ልጆች ናቸው አዲስ ጓደኛ ነው ናፍቆት አለ 4 ኪሎ ደግሞ የመጀመሪያው 6 ወር የመጀመሪያው ተርም የሚባለው ክርስማስ ተብሎ ነው የሚጠራው ያኔ በብዙ ተማሪዎች በተለይ በጭንቀት የሚያዩት ነው ምክንያቱም ገብቶ መውጣት አለ ከትምህርት ቤት መባረር ነው የሚባለው ያኔ ስላለ ብዙዎቹ ወደዚህ ወደ ህክምና አካባቢ የገባ ነው እሱ ብዙም ያስቸግረን አልነበርም አንደኛ 4 ኪሎ የምንማረው ብዙም አይቆጠርም እንደው የፕሪሚየር ይባላል ቅድመ ህክምና ትምህርት ነው ይባል ስለነበር ብዙም ለኛ ብዙም ያስቸግር ነገር አልነበረም እኛ እንደ የማህበራዊ ኑሮ ጉዳይ ግን እሱ ፈተና አለው ምክንያቱም መናፈቃለ እንዳልኩ አመት በዓል ሲሆን ምን ሲሆን ቤት ውስጥ የተለመዱት ነገሮች የሉም ያው ከርስ አዲስ አበባ ቤተሰብ ስለነበረኝና ያው እህቴን ቤት አክስቶችና ጎቶችን ቤት እያልኩ ያኔ ደግሞ ምንድነው ተማሪ በጣም ብርቅ ነው የኛም ጊዜ ቢሆን ተማሪ ብርቅ ነው እና ሁሉም ቤተሰብ ሁሉም ዘመድ በቃ በሄድክ ጊዜ አብልቶ አጠጥቶ የታክሲ ብሎ ብር ሰጥቶ ብሎ ነው የሚልክ እና ድጋፍ ነበረው እሱ እንግዲህ የነበረውን የማህበራዊ ኑሮ ጫናም በቃ እንዲቀልና እንዳይሰማን አድርጎ ነበር። ዶክተር አሰፋ መኮንን በዚያ የትምህርት ሂደት ውስጥ ያለፈበትን እያወጋን ቆም ብለን የምንወያየው ነገር ላመጣ አስቤያለሁ። ደግሞም ከህክምና ሙያም ባሻገር ሁለገብ እውቀቱንና አስተያየቱን እንዲያጋራንም ፈልጌ ነው። እንዲህ ነው ጉዳዩ። የሌሎች አፍሪካና የሌሎች አህጉራት ስደተኞች ሁኔታ ይቆየንና ስለ ራሳችን እናውጋ። ብዙዎች በሀገሪቱ መካነ ጥናት እውቀት ያከማቹ ከቶንም የት ይደርሳሉ የተባሉ በተለያዩ ሙያዎች የሰለጠኑ ኢትዮጵያውያን ወዲህ ወደ ዩናይትድ ስቴትስ በስደት መተናል። በሀገሪቱ ባለው ተግዳሮት የተነሳ ነው ይሄም። የተማረው ለሀገር መልሶ ሳያውለው የወጣውም ቁጥር በቀላል የሚገመት እንዳይደለ ሁላችን እንረዳለን። ዩኤስ አሜሪካ በዚህ ረገድ በቀዳሚነት ተጠቃሚ የመሆኗን መዘርዝር አስረጆችን አክለንም ማቅረብ እንችላለን። ለዶክተር አሰፋ መኮንን አነሳውለት ዛሬ እንዳንተ ስመጥር የሆኑና በሚኖሩበት ሀገር አንቱታን ያተረፋችሁ በዚያች ምስኪን ሀገር ሀብት ነው የተማራችሁት አይደለም እንዴ አልኩት። እንዴ ምንም ጥያቄ የለውም እኛ በገበሬው ገንዘብ የተማርን ሰዎች ነው። ዶክተር አሰፋ መኮንን ጀጃው በሰፊው በዚህ ጉዳይ ሄዶበታል። በዚያ ጥያቄ ላይ ያስተዋወሰኝ ደግሞ ኋላ ስንጨርስ በጤናው ብቻ ሳይሆን ሁላችንን መጠቅለሉን እንዳትረሳው ይሄ ጥያቄ ብሎኛል። እንዴት ሲረሳል? ሳምንት በዚሁ አምድ እንመለስበታለን። ከህይወት ታሪኩና ጉዞ ጋር አብረን እንቆያለን። ይህ ስትከታተሉት የነበረው በምክንያት እናውጋ የተሰኘ አምዳችን ነበር። ሁለት ከአፈር ላይ የወደቁ የእህል ዘሮች ወይም ፍሬዎች በሰውኛ የሚነጋገሩበት ምሳሌያዊ አገላለጽ ችን መነሻ ይሁን። አንድ የእህል ፍሬ እንዲህ ይላል ለጓደኛው፣ እዚህ አፈር ውስጥ ስራ አብቅዬ ማህፀኔን ከፍቼ ሽቅ ባድጌ ከፀሐይ ብርሃንና ሙቀት ተጋርቼ ለማደግ ወስኛለሁ። ዝናብ ሲመጣ በቅጠሎቼ አጨብጭቤ ተቀብዬ እለመልምና አምላክ እስከፈቀደልኝ ድረስ አበባ አውጥቼ ምትክ ዘሬን ተክቼ ኖራለሁ ይልና እንዳለው ስሩን አጎልቁሎ ሽቅብ ቅጠልና ቅርንጫፉን አብዝቶ መብቀል ጀመረ። ያኔ ሲያወሩ አብሮት የነበረው ሌላ የእህል ዘር ወይም ፍሬ እኔስ ብሎ ጀመረ፣ እኔስ ስር አብቅዬ ያልሆነ አለት ነክቼ መድረቅ አልፈልግም፣ ማህፀኔን ከፍቼ ሽቅብ አድጋለሁ ብዬ ሰው እንዲመነጥረኝ እድል አልሰጥም።
زيو عفر وست بتشاين اندموكن سو ساين انيم عالو بيجي سالي كناتان ورادلو بيالة لغوات دنيا من ناقرال يهنن تناقرو تنفاشون سايوز عنديت يم تجر دورو عفرون قلتا بلاتشو يبالال بيواتوست يمي متاون فتنا تقواكمو لموتات يمي وستنو يالبوتن يهل بر زكتو ومكامتاتشو منم يمي در سباتشو يمي مسلاتشو مالو يهوات قدانا ودا قبانو سيبال سمتنال يتون يهل ياسبوتن سيساكا زوتر سو لمولالت زند يمي اسفون عادام يهم هيدت نو سون كتلان تزاري كزاري نغا يتشالن رونا هيوات اندينورو يمي اسجل منغد بيانس بيانس يسولج كتولد تولد على ديس فتراوتشن يجمرة يتغوازبتن ملس بلو مايت يجلال لسي دقمو چقرو لما قواقوام يوسدون ارمجا تببن اندياغنج فتران اندي اللابس عدل قوتال مسالي اللا چقر يفلسفنا الناتنات يميل بيواتوست يمن تبقى اتشو بچاس هايهون يمان ناس باتشو مسناكلوش فتراوتش يقتمونال قوم نگرو ያለው ፈተናውን ተቋቁሙ ለማለፍ ከመወሰናችን ላይ ነው ፈተናውን ላለመፈተን ኮዱ ሸፍተና ተሸፍነን ግዜ ለማሳለፍ የምናደርገው መከራ ህይወታችን ጣም እንዳይኖራት እንደ ኩሬ ባለችበት ተወስና እንድትቀር ያደርጋታል በህይወታችን ውስጥ ከፊት የተጋረጠን ተራራን በማየትና በመገላመጥ አናመልጠውም سلتاونونا عنايهم سلالنو انتباقاقوم عيبتتنم هندوم اندابابالو قصفو تلقو يمي التايين ترارا كدم مسيل كاللفنو يمي بلق عيدلم نيلال كفتاونم كموتات بفيت عالم الملكت بلهنت مونم ينقرال وده سدات يوتاتشن ملسن بلنا كنيانتاتشن غار يهنن جبت انو ብዙ የማናውቃቸው በመቋዝ ብቻ ልንማራቸው የምንችላቸው ምዕራፎች አሉ። ኮዲሁ ፈርተልና ሰክተን የተውናቸው መንገዶች ከምንመኘው ከቶም ካሰብነው የሚያደርሱ ሊሆኑ ይችላሉና አትኩሮት መስጠት ይገባል። ችግር ተቀብሎ ለችግሩ ተገስቶና አቀርቅሮ አብርሃም በድንኳን ለኖረባት ድሜ በሚላገላለጥ ተጀብኑ ላለመለወጥ የሚመጣ ክፉ አዚም መከላከል ተገቢ ነው። ችግሩ ቢበዛ ውጣውረዱ ቢንዛዛ ወደፊት ለመጓዝ መወሰን ሰው የመሆን ብቃት ነው። እኛነታችንን ለመረወጥና ማህበረሰባችን ወደ መልካሙ ጉዳና ለማምጣት አይነተኛው መንገዱ ይሄ ነው። ደፋርና ጭስ መውጫጣ ምንድንይባለው ሀገራዊ ቢሄን ለሰናይ ህይወት ጭስ ሆነን ምንም የማያግደን ነን ዘን አምላክርዳን። የተከበራችሁ አድማጮቻችን ቀደም ሲል የሰማችሁት የጠበባዊ ቃላችን መዘርዝር ነበር። ተክላላ ዝግጅታችንም በዚሁ ተጠናቀቀ። እስካሁን ስናስተናግዳችሁ የነበርነው ቅዱስ ታበነዘርና ኢሳያስ ልሳኑ ከተባባሪዎቻችን ጋራ መልካም ሳምንት እስከ ሳምንት ብለናል። ጤና ይስጥልኝ።